راسو تمام رو بوكات ميتقا بمو يا بهلو تبيع فراتقا سلام أنا استلني تكبر عشتو ملكاتو ساتشن يه أمارا كلل سرانا سلطانا بيرو كأمارا ميديا كوربوريشن غار بمتوابر بيه سامنتو بيسات ورن نانتين ميادرسون سرانا سلطانا زيجي جتاچين زن كربانال بانجواران ناكوابيو كاللو تسقاوش مكاكل يه كرقا هزاف عندونو إن بمتاكم دقمو بركات تاو التاتوش يه سرادل فتروال راساتشون بيتسوشاتشون مياقزو نمي جنيوت إنيام بانجوارا كتما تغينتن يكرك هزافن بمتاكم يتفترو يسرادلو چن بتملكتا ودنان تن نادر سالن اسكا زيجي جتاچن مچارش عدرس انت كتاتلون باكرو تقابزالو براسو تمام رو بوكات ميتاكا በአዊ ብሔረሰብ አስተዳደር እንጅባራና አካባቢው የቅርቃውት የቶችን በማምረትና በመሸጥ በርካቶች ተሰማርተዋል በባህላዊና በዘመናዊ መንገድ በሚሰሯቸው የተለያዩ ቁሳቁሶች ህይወታቸው ተመስርቷል ባላይ ወንበር ተራው ወንበር ነበር መሳራው ነበር ሁቲ ከዛ እኔ አጋጣሚ ሌላ ቦታ ወንበሩ ስለማይሸጥልኝ ሌላ ማያ ቀይሬ ነበር ዛ ከመሳራበት ቦታ ላይ ሎጌት የተሰሩ በሙሉ በዘመናዊ ነበረው ወንበሮቹ ኮርኔሶቹ ከዛ ይን ኮርኔስ አይቼ እንዴት ይን ሰው ምን አይነት ሰው ሰራ በሚለው ያን ስመኝ ነበር እኔ ያው ስመኝ ቆይቼ ግን አጋጣሚ ቴክኒክና ሙያ ላይ ስልጣና አለ ተብሎ ሲለጠፍ ሁለት ወር ያህል በነጻ ምንም ገንዘብ መንግስት ሳይከፍለኝ ሙያውን ስለመፈልገው ያው ወሰዱ ከወሰዱ በኋላ ከ2004 ነበር ስልጣና የተሰጠኝ ከ2004 እስከ 2000 ያው 7 ድረስ ምንም ሼድም አልነበረንም አጋጣሚ ሼዱ ተሰጠን እኔ ሌሎች ባለሙያዎች ጋር አገብቼ እነሱ ጋር እንደሰራና ሙያው ጋር እንደገባ ሆኛለሁ ለዚህ ስራ ከገባው ልስት 6 አመት 7 አመት አከባብ ይሆነኛል እና ያኔ ያው እንደዚህ በተሻለ ሁኔታ አይደለም ስናመርት የነበረን ምርት በባህላዊ መንገድ ነበር አሁን በተለያዩ ስልጣናዎችን በማግኘት በመንግስት ተቋማትን በውጭ ድርጅት ተቋማትን ስራችንን ማሻሻል ችለናል ከበፊቱ ማለት ነው የእንጅባራ ከተማ አስተዳደር በአካባቢያቸው ያለን ጸጋ የተጠቀሙ ለሚገኙ ግለሰቦች ያጫጭር ጊዜ ስልጣናዎችን በመስጠትና የመስሪያና መሸጫ ቦታዎችን በማመቻቸት ድጋፍ ያደረገላቸው እንደሆነም በዘርፉ የተሰማሩ ወጣቶች ይናገራሉ። ከተማ አስተዳደሩ ያው ቦታ ያሰጠን ነው ተደራጅታችሁ ስሩ በሚል ያው ሼድም ተሰጥቷል። በሼድ ያው ሄን አግልግሎት እየሰጠን ነው። ይህ ቦታ ባይኖር ኖሮ አንደኛ ስማችን ሁለተኛ ደግሞ እደ ጠበቡ ይዳከም ነበር። ግን ይህን ቦታ ከሰጠን በኋላ ግን የብዙ ችግር አጋጥሞ ነበር። አንደኛ የገንዘብ ችግር ነው ትልቁ ነገር አንድ ብር ያው እንግዲህኛ ስንጀምር ማበር ነበር ማበሩ ፈርሶ ነው እኔ ብቻዬን የቀረሁት አራት ነበር ነኝ ነበር ነው ከዛ ይሄን ብር አጠን እንኳን መስራት ሲቸግረን ባራጣ 120 ነበር ያመጣን 120 ባራጣ ተበድረን 200 ብር 120 በወር ይመለሰን ተበድረን አራቱን አመጣን እየሰራነ የተወሰነ ጊዜ ከቆየን በኋላ እስከ 2008 2009 አካባቢ ላይ ነው ማበሩ ሲፈርስ እኛው ተሰርቶ የቅርቃ ክላስተር ታውሎ ነበር ሂቦታ የተሰራልን ሂቦታ ሲሰራልን እነሱ አንገባም እዚህ ቦታ ላይ ምንም ያው ባዶ ነበር አጋጣሚ በዛን ሰዓት ላይ ገበያ ማይኖረውም ከተለመደበት ቦታ በሚል እነሱ ጥለው ሲወጡ እኔ ብቻዬን እዚህኛው ክላስ ገብቼ ተሰራ ቆይቼ ሁለት አመት ያህል ደሞ ያለ ውል አልባራሱ እዚህ ቤት ቆይቻለሁ ውል ስጡ ማበሩ ስለፈረሰ አይሰጥህም ለምን እኔ እኮ አምራች ነኝ ያመረጥኩ ነው እንጂ እኔ ለማንም አከራይቼ ወይንም ዝም ብዬ ዘግቻ የለም ወሎ በዛ ውል ስጥቤ ሁለት አመት በኋላ ውሉ ሲሰጠኝ ብቻዬን ሄድ ያው ያሱና ሌሎች ማበርታበት ነው ከሄደ በኋላ ከ2000
13 እስከ 2014 ባለው ደግሞ ጂአይዘር የሚባል መንግስት አቋም ጋር ሆኖ አልጋ እንዲሰጣል ይብቸኛ ኔና ብራኑ የሚባል ነው ያገኘነ እዚህ ዞናችን ላይ ከዚ ወረዳችን ላይ አግንተን ህይወታችን እንድንለወጥና ባልሰራ ኑሮ በህድ ኑሮ ይንድል አላገኘም ስልጣና መጀመሪያ በስራና ክሎት በባህልና ቱሪዝም በኢምባርም ቻይና ስልጣናው ሲጃለይ የተለያዩ ስልጣናዎችን ወስጃለይ ሸዱን ስራና ክሎት ነው ገንብቶ ይሰጣን አሁን እቺ ምትያስ ሲንጀር በእነሱ አማካኝነት ድጋፍ የተደረገችልኝ ነች ሁለተኛ ማለት ነው እና ስራና ክሎት ያው ያ ከበፊቱ በተሻለ ሁኔታ ያገዙና ያለ ቅርቃሃ ለንጅባራ ከተማና አካባቢ ወጣቶች የህይወት መሰረት ነው በልምድና በተለያዩ መንግስታዊ ያልሆኑ ድርጅቶች በሚሰጧቸው ስልጣናዎች ታግዘው ወደ ስራ የሚገቡ ግለሰቦች መሰረታዊ ፍላጎቶቻቸውን ከማሟላት አልፎ ትልቅ የሀብት ምንጭ እስከመሆን ድረስ ያደረሳቸው ስለመሆኑ ባለሙያዎቹ ያነሳሉ ካስተመር አሁን ከሀገሩም በአሪፉ እየተለመደበት ነው ብዙ ስራ አጥ ወጣቶችም በዚህ ስራ ላይ ተሰማርተው እየሰሩበት ነው ያለ አሪፍ ነው በቃ ብዙ ስራ አጥ አለ የሚባል ነገር የለም ለም ብዙ ጓደኞቻችን በዚህ ስራ ላይ ተሰማርተው የማይሰሩትም ከኛ ጎን መጥተው እንዲለምዱና እንዲያዩ ያዩም እንዲለምዱ አድርገናል ያን አድርጎ አሁን እየሰሩ ነው ያሉ ሌላ ጎጅ ነው የሚባለው ነገር በዚህ ጉዳይ ላይ ምንም ነገር የለም አሪፍ ህይወት እያንቀሳቀሰ ነው የቤተሰቦችን ሳላስቸግር ትምህርትም እየተማርኩበት ነው ተምሬበታለሁም ተምሬም ተመረቀበታለሁኝ ራሴንም አሁን ላይም እየተስተዳደርኩበታለሁኝ አንድ መጋዘንና አንድ ድሪሊጅ ነው ስራ የጀመርኩትኝ ከመጀመሪያው ሲጀምር ሰራተኛ ማል ነበርኝ ብቻዬን ነው የጀመርኩ ከዛው ፍላጎቱ ስላለኝ በደንብ ያሸሻል የተለያዩ ስልጣናዎችንም በመውሰድ ከዛ ቀጥሎ ደግሞ በስሬ የተለያዩ የሰው ኃይል በመፍጠር ከአሁን የሰው ኃይል ቋሚ ጊዜም ቋሚም ጋር ሆኖ 8 ልጆች ድረስ አሉኝ በስሬ አብረው የሚሰሩ በካፒታል ደረጃ እስከ 2.5 በዚህ ሁኔታ ነው አሁን እየሰራው ያለ በጣም ጠቅሞኛል 7 አመት ነው የጀመርኩት በግሬስ ካሁን ድረስ ራሴን አስተዳድርበታለሁ ራሴን ተለውጨበታለሁ እህቶቼን አንድ ወንድሜን አስተምሬ እህቴ ስራ ገብታለች እነሱ ደግሞ ስራ መፈለግ ላይ ይገኛሉ ከዴ ተርፎ ለነሱ ተርፋል ቅርቃ ከምንም በላይ በቃ ህይወቴ ነው እንደኔ ህይወቴ ነው ምንም ልገልጸው አልችልም ቅርቃን ሙለታ ቅርቃ ስራውን እንዳየነው እንደሌላ ስራ የሚያስቸግር አይደለም ሃንድ ክራፍትና ፈርኒቸር በሚል ለምሳሌ አሁን ሃንድ ክራፍትን እንስራ ብለን ብንወስድ ምንም ሳንቸገር ቢላዋ መጋዘንና መሰልሰያ ቢላዋ በመያዝ እነዚህ ነገሮች አንድ ሰው ቤቱ ቁጭ ብሎ ምንም ሳይጣቀም ማምረት ይችላል ማለት ነው ይሄ አሁን ያሰለጠነው አንድ ኮንትራክተር ሰራተኛ አለች ስልጣና የሰጠዋት ማለት ነው በኢምባር አማካኝነት እሷ ነች አሙር ለብዛት ምሰራ እና ይሄ ለመስራታው ምንም ነገር አያስፈልግም መጋዝ ለመቁረጥ ለመሰልሰል ቢላዋ ይዛ በቃ ይሄ ማምረት ነው ፈጠራ ውጤታማ እንዲሆን ያከባቢን ጸጋ መለየት በስልጣና መታገዝና የሚያስፈልጉ የመንሻ ገንዘብና ሌሎችም ቅድመ ሁኔታዎችን ማስተካከል ተገቢ ስለመሆኑ መረጃዎች ያመለክታሉ። በያከባቢው የሚገኙ የቴክኒክና ሙያ ኮሌጆች የትኩረት መስካቸውን ሲለዩ በአከባቢያቸው ምን ጸጋ እንዳለ ግምት ውስጥ ያስገባሉ። ይሁን እንጂ በእንጅባራ ከተማና አከባቢው በቅርቃ ውጤቶች ማምረት ዘርፍ የተሰማሩ ስራ ፈጣሪዎች ይህ ነው የሚባል የረጅም ጊዜ ስልጠና ያልወሰዱና በተለያዩ ጊዜያት የሚሰጧቸው ያጫጭር ጊዜ ስልጠናዎችም ችግር ያለባቸው መሆናቸውን ተናግረዋል። እንጅባራ ፖሊቴክኒክ ኮሌጅ ለዘርፉ ትኩረት አለመስጠቱና
عند ليلوش يوم يامس كوش يرجم جزء سلطانة إما يستبت مانوم سرعتشو ببالاوي منجد نديكتل عند تجدد دومنا يقل لسولت أحسن تاني سمتا بتابع تبرار ركوا زورو يمزق جبنال سلطانة يوشين يامت قلنا نجرجن كسلت أن بوران دان بتهتن بقية بوتان نجر بدن تساي بروكن دي كندلي لو هلو عند برتابرة توشيب لقلو عند أول عبيت وشو مسمار عند بيسات واشو هلو هلو تساي بنتار ركوا مسمار لاي بوتا ستون سلطان بكن تندان نكر نسب دكمو بكن تنداي كرو بوتان أما تشتو كت سلطان وده بيو عندن جرا بدرجون ملكامنو إنيا بوليتيكني كوليج عندم بالمويا لا شوم بالمويا دمو أون إمبار نبر هوليك سلطانة ميسات إمبار لاي ميسات سلطانة سامنتا مسكنات بامستكان من بدا تبابايز منين دالو بنت اجابتو هولتور يعلم منم كفيانو تبابون سلام فالغو هولتور بنت عبيد كراي يم كفالونا تشيساتيو بنت ساتشي زيدا رجا كاسافا سمنتو سو اني بشينيا هوني واتشينو كازيدا تبابي غابوتي هولتنيا ادت باب سياسو هون غنزفن بابزانو يفالغان ادت باب غنزف غان هونيتا نورو غانو برغد እኔ 2004 ሰወሰድ ግን ይዛን ጊዜ በግብጦም በጣላም ዋላ ችግር የለም አሁን ግን ሀቅሙ በጣም ከባድ ነው የሳትሰራ ስልጣና መውሰዳት ይችላል ገንዘብ እንኳን የተወሰነ ተሰጥቶ ሰፊ ጊዜ ካልተሰጠ እደ ጠበበኞች ሊወጡ አልተቻለም ሁለተኛ አሁን ድጋፍ እንዳይሰጡ ቴክኒክ እና ሙያ ቀደም እንዳልሁ መምር ሊወጣልና ይችላል መምር ያልወጣበት ምክንያት አሰልጣኝ የሚመጣው አዲስ አበባ ነው አዲስ አበባ የሚመጣው ባለሙያዎች ምንት ሙያ ይሰጡ ሚለው ነገር ላይ ነው የሚገልጸው አሁን أني تبال بيتينات أفران أفراي بتسارة هي ده طبعاً بيتانو يتسارع ده طبعاً بنيو شيء مبالغ سوتش مواد ببكوش الله أمارة كلها هون مجانا دانو تامن هونو المواد سيسات بغل سيساتو أمست كان تساتو المواد متشل كهونم كويه بلاتون أفرسنو ميلو المواد متيزياكم كله أفرس تبال إيدا مو ده طبعاً هو يدك كمان ميلو سبعة تامت سرتشلو سبعة تامت سرتشجن የሆነ ሰዓት ላይ እንደዚሁ በቴክኒክና ሙያ ስልጠና ይመጣል ምናምን ተባለ ወደ ቴክኒክና ሙያ ስልጠና ገባነ እዛ ገብተን ግን ምንድነው የተሰጠን ውቪንግ ነበር እና እኔ ውቪንግ ሳይሆን መሰልጠን ፈልገው ፈርኒቸር ነበር ልክ እንደነሱ መስራት አይነት ማለት ነው ምክንያቱም ከባህላዊ ወደ ዘመናዊ መቀየር ፈልጋለሁ ባህላዊ 7 አመት ሙሉ ከሰራሁኝ ዘመናዊ ደግሞ ቢያንስ የተወሰነ ሰርች እኔ ለራሴም ለሀገሩም ቢሆን የሆነ ላይምሮይም ሳቲስፋክሽን ሊኖረው ፈልጋለሁ እንደዛ ይያልኩ ያሁን ላይ ብዙ ጊዜም ጥያቄ ማቅረብ ያለው ግን ጥያቄው ሊስተናገድልኝ አልቻለም አሰልጣኝ ይመጣል ነው የሚባለው እንደተባለው አሰልጣኞች ግን ከዚህ ነው ያሉት ግን ከየት ነው ይመጣል የሚባለው ከአዲስ አበባ መጣው ነበር አጋጣሚ ያን ስራ እንድንሰለጥን ያደረጉን ከአዲስ አበባ መጣው ደግሞ የሚያሰለጥኑን ቢያንስ አንድ ሰው ስልጠና ሲወስድ እንደው ሚኒመም አንድ ወር መሆን አለበት ካለበለዚያ በ14 ቀንና በ10 ቀን ተሰልጥኖ ምንም እንኳን ስልጠና ተሰጠኝ ባልበት ነገር አይደለም ይሁንም እንጂ ያም እንኳን ሆኖ ለ10 ቀንም እንኳን ቢመጡ የሚሰጡ ስልጠና በጣም ይወረደው ውቪንግ የሚባል ነው ስካውን ስልጣና ያወሰድነው ምናልባት ከተማ አስተዳደሩ አሪፍ ድጋፍ ያደረገልን ነው ኢምባር የሚባል ስልጣና ነው እንግዲህ ሄን ስልጣና ሙቪንግንም መጀመሪያ ላይ ሊሰጠን ይቻለ ኢምባርን ደሞኛ ውቪንግን ብቻ ሳይሆን ፈርኒቸር እንዲሰጠን ነው ያለው በአማራ ክልል ላይ እነዚህ ነው የሚሰሩት ደጠባባኞች ሁለት ናቸው እነዚህ ደጠባባኞች ግን የወጡት በስንት ስቃይ ወጣዋል ይሄ ደግሞ ነገ ላይ ደቡብ ጎንደር ቅርቃህ አለ ደገዳ ሞት ፈረስቤት አለ ማርቆስ አለ እነዚህ ሁላ ወደዚህ ተኮር እዚህ ጋር ባሉ በአማራ ክልል ባሉ አሰልጣኞች ቢወጡ እደ ጥበብ ይስፋፋ ነበር ሌላ ቦታ የሚመጡ አሰልጣኞች አሁንም ለወደፊቱም ተቋሙ መምርስ ካለወጣ ድረስ ጥበበኞችን ልናወጣ አልቻልንም አዲስ አበባ ሆኖ መዝግቢ ለዋል አንድ ግለሰብ አንድን ግሩፕ ብቻ ሙያ 11 ጊዜ 12 ጊዜ ተሰጥቷል እዚህ ላይ ተሰጥቶ ግን እነማን ወጡ ከዚህ ደጠበበ ላይ የሚለውን ነገር ሳይረጋግጡ ድሜልክ ባምቦ ፈርኒቸር ጠበብ ሰጠናል የለም የበለጠ በቃ ተቀባይነት እንድኖረውና እኛ ደግሞ ተሰርተን ውጤታማ እንድንሆን ማረገው ነገር ዋናው ቦታ ነው ቦታ ሲቀጥል ስልጣናዎች የተለያየ አዳዲስ ስልጣናዎች ማንም ባሰልጣኝ ሙያውን ሳይሸቅጥ በግልጽ የሚያሰለጥነን ሰው እንፈልጋለን ዋናው ነገር ግን ቦታ ነው ቦታ ካገኘን የተመቻቸ ቦታ ልክ እንደዚህ እግዚአብሔር ይመስገን ለምዳላው እንደዚህ ጠበበን እንጂ እንደዚህ የተመቻቸው መስመር የሆነ ቦታ ቢሰጠን ሰፋ ያለ ቦታ ቢሰጠን በርግጠኝነት ብዙ ሰዎች ማቀፍ እንችላለን አሁን እንደ ራሴ ወደ 8 ልጆችን ያሰራው ስለሆነ ማለት ነው በባህላዊ ያ ደግሞ መስመር ሆኖ ሰፋ ያለ ቦታ የራሴ ቢሆነው ምን ያክል ይዘበረ በቃ ብዙ ስራጦችን ጠጋርገን ስራ ያለመድን እኛም የተሻለ ዘመናዊዎችን
እየሰለጠነ እንዳልሰራ ያደረገ ነው ቦታ ነው። የቅርቃው ጤቶችን በማምረት የተሻለ ልምድ ያለውና ቻይና ድረስ ተመኩሮ በመውሰድ በዘመናዊ መንገድ ስራ ላይ የሚገኘው ብርሃኑ የተዋለና ጓደኞቹም ቅርቃ በአግባቡ ያልተጠቀምንበት ሀብት እንደሆነ ገልጸው ካሰራር እስከ አጠቃቀም ድረስ የጥንቃቄ ስራዎች ካልተሰሩ ከቀንቀን እየተመናመነ የመጥፋት አደጋ የተጋረጠበት እንደሆነም ተናግረዋል። ከሌላ ሀገሮች ካየሁት አንጻር ወደ ሀገራችን ስንመጣ የቅርቃን ስራ ያው በሚገባ ሁኔታ እየሰራን አይደለም። ምክንያቱም ያው ለመስራት ብዙ ማይምቹ ያሉን ሁኔታዎች አሉ። ዘመናዊ ማሽኖች የሉም። መንግስትም ደግሞ እንደ ውጪ ሀገር ብዙ በሰፊ በኮሌጆች ምናምን ትምህርት ምናምን እየሰጠ አይደለም። ሌላ ሀገሮች በሰፊው ነው እየተጠቀሙ ያሉ። እኛ ጋም ወደፊት ኮሌጆች እንደዚሁ ትምህርት ቢሰጡበትና በሰፊው ቢሰራ እንደ ውጪ ሞር የተሻለ ተጠቃሚ መሆን እንችላለን። ቀርቀሃ በኢትዮጵያ ደረጃ ብቸኛ ቀርቀሃ ያለ በአማራ ክልል ነው። አንደኛ ብል የማይበላው ዝርያ ነው ያለ። ግን እኛ ባለን ምርት እንኳን መጠቀም ያልቻልን እድሜ ልክ ተጠግተን የምንኖር ሆነን ስለምንኖር መንግስት እያንዳንዱን አሁን በአማራ ክልል መንግስት ትኩረት አድርጎ ወጣቱ አሁን ከሚሰርቅ ቀርቀሃ አለን። ዋንዛ የት ነው የሚመጣው? እንጅባራ ዋንዛ አይበቅልም። የሚመጣ ደንበጫ ማንኩሳ ይመጣል። ከዚህ ግልገል መጥቶ ነው የእንጅባራ ወጣት ዋንዛ ጣውላ የሚሰራ። እኛ ለምን ነው መንግስት የሚያግዝና አግዞ ኬሚካልም አለው ይበል የለለውም። ይሄን አንደኛ ይሄ ቃ ብዙ ገንዘብ አይጠይቅም። በትንሽ ብር ነው የምንነሳው። እያንዳንዱ ወረዳ እየወሰደ እንደሌላ ዛፍ መስራት ሲችል ጥቃቅንና አነስተኛ ትኩረት አድርጎ መስራት አለበት። ፖሊቴክኒክ ኮሌጆች፣ የዞኖች ወረዳ ቴክኒክና ሙያዎች እያንዳንዱ ወረዳ ላይ ቀርቀሃ ባለሙያ አውጦ ቢያመርቱ። አሁን እኔ እንጅባራ ሆኜ ቡሬ ልካለሁ፣ እንጅባራ ሆኜ ሁነት ሰላም ልካለሁ። ሁነት ሰላም እዚያው ደጋዳሞ ተለይ ቢያሰለጥን የራሱን ኃይል እንዳይሰርቁ ትራንስፖርት ከፍሎ የሚመጡትን ደግሞ እዚያው ያስር ነበረ። ግን እኛ ባለን በኢትዮጵያ ብቸኛ ቀርቀሃ አንደኛ ቀርቀሃ በጣም እየመነ የእኛ ዝርያ አሁን እያለቀ ነው። በጣም ምርጥ ቀርቀሃ የሚባለው በአማራ ክልል ያለ ዝርያ እያለቀ ነው። ይህን ደግሞ ዛፎቹ እየመነመኑ ነው። ባለሙያው ደግሞ ሊወጣ አልቻለም። ይሄ ደግሞ ዛፎቹ እንዳይቆረጡ መንግስት ትኩረት አድርጎ መስራት አለበት። ገበሬው ከምንም በላይ ጥልቅ ንብረቱ ነው። ቅርቀሃ ያለበትን ቦታ የከብቶች ባያስረግጠውና አጥሮ ቢጠቀመው መልካም ነው። ጥልቅ ግንዛቤ ወስዶ አንድ ጋሬ ቅርቀሃ ይዞ መጥቶ ምን ያክል ሽጦ እንደሚሄድ ስለሚያውቀው ያን ግንዛቤ ውስጥ አስገብተው በደንብ እንክብካቤ ቢያደርግለትና የሚመለከተው አካልም ለህብረተሰቡ ለገበሬዎቹ በየቤተክርስቲያኑም ሊሆን ይችላል እየሄዱ እውቅና ይሰጣቸውና ትምህርት ይሰጣቸው መልካም ነው። ቅርቃሃን እንደ ሌሎች ሀገር በአግባቡ እንጠቀመው የተለያዩ ውጤታማ መሆን እንችላለን። እንደ አደጉ ሀገሮች አሁን ቻይናን ብንወስድ ለብዙ ነገር ቅርቃሃን ትጠቀመዋለች። እኛም ልክ እንደዛ ካደጉ ሀገሮች አይተን ቅርቃሃን ልክ ለግንባታ ለኮንስትራክሽን እነዚህ ለቦርድ ለተለያዩ በማኒፋክቸሪንግ ብዙ ነገር ቴክስታይል ልብስ፣ ጫማ፣ ቲሸርት፣ ካልስ፣ የመኪና ቦርዶች ምናምን እንደዚህ ዳሽቦርድ ምናምን በዛ በቅርቃ ነው በዘመናዊ መንገድ እነሱ የሚሰሩ። ያው እንደዚህ አይነት ባለሀብቶች ወደ ሀገራችን ሪሶርሱ ስላለ መጥተው ኢንቨስት ቢያደርጉ ተጠቃሚ ይሆናሉ። አካባቢያችን ያሉ ወጣቶች ከመንግስት ሌላ ነገር ከሚጠብቁ እንደዚሁ ልክ እኛ እንደተነሳ ነው ተነሳስተው ቢሰሩ ውጤታማ ይሆናሉ። እኛ የደረስንበት ሁኔታ ማለት ነው።
የእንጅባራ ከተማ አስተዳደር ስራና ስልጠና ጽህፈት ቤት ኃላፊ አቶ አየነው ዘመን ከቅርቃ ጋር በተገናኘ ያለውን ጸጋ በአግባቡ ተጠቅመንበታል ባይባልም በትኩረት እየተሰራበት ያለና ከዚህ በፊት የሚስተዋሉ ችግሮችን በአጭር ጊዜ ለመፍታት ከተማ አስተዳደሩ ልዩ ትኩረት የሰጠው ስለመሆኑ ተናግረዋል። በቅርቃ ያው የአዊ ብሔረሰብ በተለይ ደግሞ እንጅባራ ከተማ አስተዳደር አሉ ከምንላቸው ጸጋዎች ውስጥ አንዱ የቅርቃ ሀብታችን ነው። ከዚህ ሀብት ጋር ተያይዞ ሰፊ ስራዎችን እንደ ከተማ እየሰራን ያለው በተለይ ከአንዳንድ ድርጅቶች ጋር በጋራ በመሆን መልካም ስራዎችን እየሰራን ያለ ነው። ጸጋችን በትክክል ተጠቅመናል ባንልም በተለይ ትንሽ ተዘናክተን ተታነው የነበረውን ስራ በዚህኛው በጀት አመት ለማንቀሳቀስ ጥረቶችን አድርገናል። ከዚህ በፊት ከነበሩት የቅርቃ ኢንኩቤሽን አንዳንድ መሰናክል ገጥሞን አቁመን ነው የነበረ። ይህንን ማዕከል አድርገን በከንቲባ ኮሚቴ የኢንኩቤሽን ማዕከል የሚተካ ቦታን እንደገና ለመስጠት ሙከራ አድርገናል። በዚህም 1500 ካሬ ሜትር እንደገና ከልለን ለዚህ ቅርቃ ስራ የሚሆኑ ለወጣቶች የስራ እድል ፈጠራ አንድ አጋዥ ነው በማለት በዛ ልክ ስራዎችን ሰርተናል። ይህን ስናደርግ ኤምባር የሚባለው ድርጅት ከኛ ጋር ጎናችን ላይ ሆኖ ይሰራል። ይህን በማድረግ በጣም አነስተኛ ኢንተርፕራይዞች ናቸው የሚንቀሳቀሱበት የነበረ። የቅርቃህን ስራ በባህላዊ መንገድ በህዝባችን ውስጥ ይሰራል። ያው አዊ የሚታወቀው በፈረሱ እና በቅርቃው በብዛት ይታወቃል በሀገሪቱ ውስጥ። ይህን ባህላችን ከፍ ለማድረግ ደግሞ ቅርቃህ ደግሞ በጣም ብዙ ዘመናዊ ነገሮችን የምንሰራበት ባህላዊ ነገሮችን የምንሰራበት ነው። ከዚህ ጋር ተያይዞ ባህላዊ የሆኑ ስራዎች ወንበር መደርደሪያዎችን በመስራት በኩል ሰፊ ፋይዳ ነው ያለው። ይህን ግን ማዘመን አኳያ ትንሽ ውስንነት ነበረ። ስለዚህ አንድ ባለሙያን በተለይ ወጣት ብርሃኑን በማሰልጠን ውጭ ሀገር ድረስ ሄዶ ሰልጥኗል። ይህን በማሰልጠን ከኢምባር ጋር በመነጋገርና ኢምባር በጀት በመመደብ 15 ሴት ወጣቶችን 6 ወንድ 21 ወጣቶችን በአጠቃላይ ዘንድሮ በዚህ በጀት አመት አሰልጥነን ትልቅ የስራ እድልና እንቅስቃሴ እየሰራን ያለ ነው። እነዚህ ወጣቶች የመስሪያና የመሸጫ ችግር እንዳይገጥማቸው ቅድም እንዳልኩት በከንቲባ ኮሚቴ 1500 ካሬ ሜትር የወሰነው ለእነዚህ ወጣቶች ሸድ ይሰራላውን በፕላኑ መሰረት በዛ አግባብ የዘመናዊ የሆኑ ለቤታ ውስጥ በጣም ጌጣጌጥ መስጠት የሚችሉ ውበት መስጠት የሚችሉ ነገሮችን ለመስራት ሙከራ እያደረግን ያለ ነው። ስለዚህ ቅርቃ ስራን ትንሽ ለማዘመን እንደ ከተማ የተሻሉ እንቅስቃሴዎች ውስጥ ያለንበት በጀት አመት ነው ብለን መውሰድ እንችላለን። ሰፊ ወጣት በዚህ ስራ ተሰማርቷል። ግን ይህንን ወደ ህጋዊነት አምጥቶ ወደ ዘመናዊነት ከመቀየር አኳያ ውስንነቶች አሉ። ውስንነቶች የሚፈቱት በአንድ ጀንበር ነው ብዬ አላስብም። ምክንያቱም ሰው እያወቀው የገበያ ትስስሩ እየጠነከረ ያለውን የባምቡን ወይም የቅርቃውን ልምድ እያደገ ሲመጣ እየተቀየሩ የሚመጡ ናቸው። ይህን ለመቀየር መጀመሪያ ትልቁን ድርሻ መውሰድ ያለበት ኮሌጁ ነው። አንድ የቴክኖሎጂ ሽግግር ስለሆነ ቴክኖሎጂው ሽግግርም ኮሌጁ ጋርም እኛም የተግባባ ነው። ገበያው በሚፈልገው ልክ የሰው ኃይል ማቅረብ አለበት። ስለዚህ እኛ አሁን ቅድም እንዳልኩት ከኤምባር ጋር 21 ወጣቶችን ስናስገባ ገበያው ውስጥ እነዚህ ልጆች እየሰበሩ ሲገቡ ኮሌጅ ላይ የመሰልጠን ሰቢያቸው ከፍ እያለ ይሄዳል። ስለዚህ ኮሌጁ ደግሞ አንድ የካሪክለም አካል አድርጎ በእነዚህ ወጣቶች ላይ እየሰራ መሄድ መቻል አለበት። የባምቡ ወይም የቅርቃ ክላስተር ሊኖረን ይገባል። ጸጋችን ስለሆነ ሀብታችን ስለሆነ ከዛ አኳያ ስራዎችን እየሰራን ነው። እዚህ በፊት ያልተጀመረ ነው፣ አሁን እየጀመርን ያለ ነው። እዚህ በፊት ቦታ ምቹ በሆነችበት ሁሉ የተንጠባጠበ ነው የነበረ። አሁን ግን ወደ አንድ ክላስተር እናገባዋለን። ከኮሌጁ ጋራ ግንኙነት እንዲኖረው እናደርጋለን። እዛ ጋር ያለ የኢንኩቤሽን ማሽን አለ። ያንን ማሽን ከነዚህ ጋር እያደረግን በዛ ልክ እንቀጥላለን ማለት ነው። የእንጅባራ ፖሊቴክኒክ ኮሌጅ አካዳሚክ ዲን አቶ አገኘው ብሩ በቅርቃ ዘርፍ የሰለጠነ የሰው ኃይል አለመኖሩ ኮሌጁ ስርዓተ ትምህርት ቀርጾም የረጅም ጊዜ ስልጠና እንዳይሰጥ ፈተና እንደሆነበት ገልጸዋል። ከክልልና ከፌዴራል ጋር በመነጋገር እስከ ደረጃ 4 ድረስ ስልጠና ለመስጠት ቅድመ ሁኔታዎችን እያሟሉ እንደሆነም ነው የተናገሩት። በዛ ሙያ ሰልጥኖ የበቃ ባለሙያ እንደኛ የለንም። ያን ከማረቀ ከመሆኑ አንጻር ከሌሎች ቦታዎች ከተለያዩ ድርጅቶች መጥተው ለኛ መምህራንም ለኢንተርፕራይዞችም ስልጠና እንዲሰጥ ያረግነ ነው ያለ ነው። በተለይ ከኛ ስራና ስልጠና ቢሮም ከኛ ያሆኑ ስራና ክህሎት ሚኒስተር ጋር በመነጋገር
ከተላዩ አሁን ለምሳሌ አምና ከጋና አሰልጣኝ መጥቶ እዚ የኛ መምራንና ኢንተርፕራይዞችን ስልጣና እንዲሰጥ ነው እኛ ያረግነ ከዚህ በፊትም ከተላዩ ሞያች ከፊሊፒንስዎች ይብን መጣው አጫጭስተና ለኛ መምራንም ለኢንተርፕራይዝም ስልጣና ሲሰጡበት የነበረ ኬዝ አለ ዋናው ከተላዩ ቦታም እንዲመጡ የተደረገው እኛ ጋር በባምቡ ፕሮፌሽናል የተመረቀን በዛም የበቃ ሰው የለም እኛ ደግሞ አሁን በዛ ልክ ለማብቃት ከፌደራሎች ጋር በመነጋገር የኛ መምራኖች ስልጣና እንዲወስሩ ያደረግንበት ያለበት ሁኔታ ነው አሁን ላይ ያለው ማለት ነው እኛ ጋር ያሉ ማሽኖችን ብታይ ኦልድ ማሽኖች ናቸው የፈርኒቸር ያሉ እነዛ ደግሞ በዛው ልክ እነሱ እንዲበቁ ላያግዙ ስለሚችሉ በቀጣይ የተላዩ አጋር ድርጅቶች ያን ማሽን እንዲሰጡም እኛም ደግሞ ከውስጥ ገበያችን የተላዩ እንትኖችን ማሽኖችን ለመግዛትም ጥራት እያደረግነ ያለንበት ሁኔታ ነው ያለው እንደኛ ማለት ነው ይሁን አሁንም ለካሪኩለም ቀረጻችን ምር አሁን ሰሞኑን አንድ መምህር እኛ ክልሉ ጠይቆ በተላዩ ጊዜ ስልጣኔ ወሰደውን መምህር አሳውቀናል ለክልልም ጭምር ማለት ነው ዋናው ግን አሁን ላይ ለመጀመር የተቸገርንበት በዛ ሙያ ሲዮሲ የበቃ መምህር የለንም ይሁን በውድ ሳይንስ ነው የተመረቁት በባምቦ ደግሞ ሲዮሲ አልበቁም ባልበቁበት ሙያ ደግሞ ስልጣና መስጠት ስለማይችሉ ነው አሁን ግን እነዚህ መምህራኖችን ሪቱል አድርገን ምዘና ወስደው በሌብል ቤዝድ እስከ ደረጃ ራ ስልጣና እንዲሰጡ የምናደርግበት ፕሮግራም ያመቻቸልን ያለ ነው ማለት ያው ይበረሰባ አስተዳደር ስራና ስልጣና መምሪያ ኃላፊ አቶ ታፈረ ከበደም ቅርቃሃ ከአካባቢ ወጣቶች ተጠቃሚነት ባለፈም በዘመናዊ መንገድ እንዲሰራበት ለማድረግ ከተለያዩ ተቋማት ጋር በጥምረት እየሰሩ እንደሆነ ተናግረዋል ከለየናቸው ጸጋዎች ውስጥ አንዱ ቅርቃሃ መሆን መቻል አለበት ብለን እሱን እንደ ጸጋ እንደ ትልቅ ጸጋ ለይተናል የመጀመሪያው ደረጃ ማለት ነው እንግዲህ አሁን እየተሄደበት ያለው በጣም በባህላዊ መንገድ ስለሆነ በምን መንገድ ነው ማዘመን መቻል አለብን ብለን ተነጋግረን የመጀመሪያው ስራ ስልጣናዎቹን በስፋት መስጠት መቻል አለብን ነው አጠቃላይ ከዚህ ከቅርቃሃ ስራ ጋር በተያያዘ ንብ ቤት ቢሆን አይዲያ አለ እሱን አይዲያ በተገዩ መንገድ ማሳደግና እስከ ውጭው ገበያ ድረስ ማድረስ መቻል አለብን ማዘመን መቻል አለብን የሚለውን ነገር ተነጋግረን እንግዲህ አጫጭር ስልጠናዎችን እየሰጠን ያለን አጫጭር ስልጠናዎቹ የኢንተርም ስልጠና ኢንተርፕረነር ጋር በተያያዘም ከቴክኒካል ስልጠና ጋር በተያያዘም ከፖሊቴክኒክ ኮሌጅ ጋር ከአንድ ድርጅት ጋር ተቀናጅተን የተወሰነ አሰልጠነናቸዋል የእጅ ቦርሳዎችን ጠረጴዛዎችን የተለያዩትን እየሰሩ ያሉበትና ከዚህ ሀገር በተያያዘ ስልጠና የሚሰጠንበት ሁኔታ ነው ያለው አሁን አንከሻ ኮሌጅ ጋር የሚጀመርንበት ሁኔታ ነው ያለው ምንድነው ጥቅል በሆነ መንገድ ትልቅ ጸጋችን ስለሆነ ትልቅ የሥራ ድል የምንፈጥርበት ከመሆኑ ጋር ተያይዞ በስፋት በደንብ አቀደን በተለይ ቀጣይ አመት በዚህ አመት አጫጭር ስልጠናዎችን በስፋት ወስደን ቀጣይ አመት ግን በተለይ ሞዴሎችንም በተገኙ መንገድ እየመረጥነ ወደ ግጭው ገበያም ለማስተሳሰር በነገራችን ላይ እንጅባራ አንድ ኢንተርፕራይዝ መርጠናል ከዚህ ከቅርቃ ስራው ጋር በተያያዘ ከውጭው ገበያ ጋርም ለማስተሳሰር ማለት ነው በወኪልም ሊሆን ይችላል ከተቻለም በራሳቸው ሊሆን ስለሚችል እንደዚህ አይነት ስራዎችን ሁሉ እየሰራን ያለንበት ሁኔታ ነው ያለው እሱ ብቻ አይደለም በክልል ደረጃ ከዚህ አኳያ እንዴት መስራት መቻል አለብን ብለን ስልጠና እየተሰጣቸው ነው ያለው የውጭ ገበያ ባለሙያን የሚከታተሉ ገበያን የሚከታተሉ ባለሙያዎቹ ስልጣናም እየተሰጣቸው ያለበት ሁኔታ ስላለ ቀጣይ በተገዩ መንገድ ግባቱም ስላለ ይህን ግባቱን በተገዩ መንገድ ተጠቅመን እንደ ትልቅ ጸጋም ቆጥረን ስልጠናዎችን በስፋት በተለይ እዚህ ክሎት ጋራ ሰፊ ችግር ስላለ እሱንን በተገዩ መንገድ የምንሰራበትና እንደ ትልቅ ጸጋ ወስደን ትልቅ የሥራ ድል እንደምንፈጥርበት በቅድ ደረጃም በውይይት ደረጃም እየተገናኘንና እየተነጋገርን ያለንበት እንደሆነ ይወሰድ አሁን የሚስተዋሉ ችግሮች ከተቀረፉ በቅርቃሃ ውጤቶች ማምረት ዘርፍ የተሰማሩ ወጣቶች ከዚህ በፊት ከውጭ ሀገራት ባዩት ተሞክሮ ልክ ለመስራትና ዘርፉን ለማሳደግ ዝግጁ ናቸው አጣይ ማስበው ይሄን የቅርቃሃ ስራ በሰፊው አምርቼ ኢምፖርት ኤክስፖርት ወደ ጋየር የተለያዩ ሰራተኞች የስራ ድል መፍጠር መንግስትም ደግሞ በሰፊው ትኩረት ሰጥቶ ቢመለከታው የተከበራችሁ ተመልካቾቻችን በአዊ ቢረሰባ አስተዳደር እንጅባራ ከተማ ተገኝተን
የቅርቃ ሀዛፍና የስራ ድል ፈጠራ በሚል ወደ እናንተ ያደረስነው የዛሬው ፕሮግራማችን ይህንን ነው የሚመስለው። በእንጅባራ ከተማ በርካታ ወጣቶች በቅርቃ ምርቶች ማምረት ዘርፍ ተሰማርተው ኑሯቸውን እየመሩ ነው የሚገኙት። ነገር ግን ዘርፉን በማሳደግ በኩል እንዲሁም ደግሞ ከባህላዊ አሰራር ወደ ዘመናዊ በማሸጋገር በኩል ክፍተቶች እንዳሉም ጠቁመውናል። ቀጣይ ሳምንት በዚህ ሰዓት በሌላ ዝግጅት እንጠብቃቸዋለን። ፕሮግራሙን አዘጋጅቶ ወደ እናንተ በማቅረብ በኩል እኔ ጻድቁ አላምረው እንዲሁም ደግሞ በካሜራው ብንችለው መዝገቡ አብረናችሁ ቆይታ አደረግን። ቀጣይ ሳምንት በሌላ ዝግጅት እስከምናገኛችሁ ሰላም።